ሰላም ሰላም፣ እንዴት ናችሁ? አንድ ሁለት ሳምንት ደግሞ ጠፋልኩኝና ተመለስኩኝ። ከትንሽ ቀናት በፊት ልደቴ ነበረ፣ 30 ዓመት ሞላኝ እና ህይወቴን ወደኋላ መለስ ብዬ እያየሁት ነበረ። በ30 ዓመት ውስጥ ምን አደረኩ? ምን ፋይዳ ያለው ነገር ሰራሁ? እያልኩ የነበርኩበትን የእድገት ደረጃ እየመረመርኩ ከራሴ ጋር እየተማከርኩ የነበረበት ጊዜ ነው። ብዙዎቻችን እንደኔ የምታስቡ ልትኖሩ ትችላላችሁ። የግድ 30 ዓመት ሊሞላችሁ አይገባም፣ ወይም ደግሞ ከኔ እድሜ በላይ ያላችሁ ሰዎችም ምናልባት እንደዚህ ልታስቡ ትችላላችሁ። ነገር ግን የት ጋር ነው ያለ ነው? የቆምንበትን ቦታ አስበነው እናውቃለን? ራሳችንን ከሌሎች ጋር የምናወዳድር እንኖራለን። ብዙ ጊዜ ተናግሬዋለሁ። ከህይወት ኋላ እየተከተልን ያለን የመሰለንም አለን። ሌሎች ህይወትን እየኖሩ እኛ ደግሞ እያኗኗርን እንዳለን የሚሰማን እንኖራለን። እና እዚህ ላይ አንድ ነገር ማለት እፈልጋለሁ። ማናችንም አኗኗሪ ወይም ከኋላ ተከታይ አይደለንም። ሁላችንም የራሳችንን ህይወት ነው የምንኖረው። ምናልባት ብዙ ጊዜ ስላችሁ ሰምታችሁት ይሆናል፣ ሌሎችም ሲናገሩት ሰምታችሁ ይሆናል። ራሳችሁን ከሌሎች ጋር አታወዳድሩ። ራሳችሁን ማወዳደር ያለባችሁ ዛሬ ትላንት ከነበራችሁበት የተሻለ ሰው መሆናችሁ እንውላለሁ። ብዙዎች ይናገሩታል ይህንን፣ እኔ የፈጠርኩት ጥቅስም አይደለም። ነገር ግን ያ እውነታ እሱ አይደለም። ይሄ ከራሴ የሚጋጭ ነገር እንደሆነ አስባለሁ። አንዳንድ ጊዜ ደግሞ ራሳችንን እየገነባን የምንሄድ ሰዎች አይደለንም ሁልጊዜም። አንዳንድ ጊዜ ትላንት ከነበርንበትም ደግሞ ዝቅ ያለ ቦታ ልንሆን እንችላለን። አስተሳሰባችን፣ ስሜታችን ሊለዋወጥ ይችላል። ሁልጊዜ እንደምናስበው ወደ ላይ ብቻ ሳይሆን ወደ ታች እየወረድን የምንኖርበት ጊዜ አለና ይህንን ማሰብ አለብን ብዬ አስባለሁ። ማህበራዊ ሚዲያ ላይ የምንለጥፋቸው ፎቶዎች፣ ቪዲዮዎች እንደ ቀላል ምሳሌ እነሱን መውሰድ ይቻል ይሆናል። ብዙዎቻችን ማህበራዊ ሚዲያ ላይ የምንለጥፈው በጣም ጥሩ የተባሉ የህይወት ክፍሎችን፣ በጣም የተደሰትንባቸው ወይም ደግሞ ለየት አድርገን ያየናቸውን የህይወታችንን ክፍል ነው ለሌሎች ማጋራት የምንፈልገው። ነገር ግን ዝቅ ብለን ባለንበት ጊዜ፣ ጭንቀት በሚሰማን ጊዜ፣ ተስፋ በቆረጥንበት ጊዜ ያሉትን ሞመንቶች ደግሞ ለማንም ለማጋራት አንፈልግም አይደለም? ይሄ ማለት ሁላችንም በአንድ ሌቭል ላይ እንዴት ነው ስሎፕ ያለው ነገር ከፍ እያልን ወደ ላይ የምንወጣበት ህይወት ብቻ አይደለም የምንኖረው። አንዳንድ ጊዜ ዳርክ የሆኑ ለሌሎች ማጋራት የማንፈልጋቸው ከደስታ የራቁ ጊዜያት እንደምናሳልፍ አስተዋሽ ነው ብዬ አስባለሁ። ሌላ ምሳሌ ደግሞ ልጨምርላችሁ እችላለሁ። ፊልም ምናልባት ልትወዱ ትችላላችሁ። ብዙዎቻችሁ ፊልም ታያላችሁ ብዬ አስባለሁ። ፊልም ስትመለከቱ የሚሰሩት ፊልሞች፣ የሚቀረጹት ሲኖች አንዴ፣ ሁለቴ፣ ሶስቴ፣ አራቴ እየተደጋገመ ተቀርጾ ጥሩ የሆነችው ፓርት ተቆርጣ ነው ኤዲት ተደርጋ ወደ ፊልምነት የምትቀየረው እንጂ አስቡት፣ የተበላሸውን ፓርት እየመጣ ለእይታ ቢቀርብ እያንዳንዱ ነገር ባይገመገም ምን ያህል አሰልች እንደሚሆንና ማናችንን የምንወደው ምንም ጉዳያቸው ባይሆን ካሜራቸውን ያዝ አድርገው ወጥተው ቀርጸው ጨርሰው በአንድ ኤዲት አድርገው ለህዝብ ቢያቀርቡት ምናልባትም ላይወደድ ይችላል። ከዚህ እንግዲህ የምንማረው ሁልጊዜ ጥሩ የተባለውን ነገር፣ ቤስት የተባለውን፣ ብዙዎች ይስማሙበታል ይወዱታል ብለን የምናስበውን ነው ለሰው የምናቀርበውና በህይወት ውስጥ ወደኋላ እየቀረን አይደለም፣ ወይም ደግሞ በህይወት ውስጥ አኗኗሪ እየሆንን አይደለም። ዛሬ ያለንበት ቦታ ምናምን ብዬ ብዙ ነገሮች ከዚህ በፊት ብያችኋለሁ። ጥሩ ነገሮችን እየመረጥን ለሰዎች እናጋራለን። ሌሎች ያንን ያዩና ደግሞ ጥሩ ነገር ብቻ ማጋራት እንዳለባቸው ያስባሉ። ሚኪ በቃ ወንደርፉል የሆነ ፐርፌክት የሆነ ላይፍ ነው እየኖረ ያለው ብለው ሊያስቡ ይችላሉ፣ የምለጥፋቸውን ፎቶና ቪዲዮዎች ማህበራዊ ሚዲያ ላይ እያዩ። እውነታው ግን ከዚህ የተለየ ነው። ጥሩ ጥሩውን ነገር እየመረጥን የምናሳይበት ስለሆነ ሰዎችን አንዳንድ ጊዜ ህይወታቸውን ከሌሎች ጋር እንዲያወዳድሩ እያደረግናቸው ሊሆን ይችላል። ያንን ነገር ምናልባት መገምገም የራሳችንን ህይወት ከሌሎች ማወዳደር ሳይሆን ሁሉም ሰው ከፍና ዝቅ ያለበት ህይወት እንደሚኖር ለማስታወስ ይረዳን ይሆናል።
ሌላው ማህበራዊ ሚዲያ ላይ ኦነስቲ የሚጎልበት ወይም ደግሞ ግልጽነት የሌለበት አቀኝነት የራቀበት አንደኛው ምክንያት የምናየው ነገር ሪል ስላልሆነ ነው። እኔ ፎቶ ለጥፌ ምናልባት 500 ሰው 1000 ሰው ላይክ ሊያደርግልኝ ይችላል። ከነዛ 500 ወይም 1000 ሰዎች መካከል ግን የእውነት ከልብ እኔን የሚያበረታቱኝ የሚደግፉኝ ሰዎች 5 ወይም 10 ሊሆኑ ይችላሉ። እንደዛ ያያረግን አንዳንድ ጊዜ ህይወታችንን መገምገም አለብን። ሰዎች የሚለጥፉት ነገር ማህበራዊ ሚዲያው ላይ ሁሉ ነገር ትክክል ነው ማለት አይደለም። የሚያገኙት ሪአክሽንም ደግሞ እንደዛው እውነት ነው ማለት ወይም ደግሞ ከልብ የሆነ ነው ብለን እንደዛ ማሰብም የለብንም። ዩቲዩብ እኔ እንደቀላል ምሳሌ ላነሳላችሁ የምችለው የዩቲዩብ ቪዲዮዎች ብዙ ጊዜ ሲለጠፉ 500 ሺህ ቪው ያለው 100 ሺህ ቪው ያለው 100 ቪው ያለው እየተባለ ሰዎች ራሳቸውን ከሌሎች ጋር በጣም ያወዳድሩበታል። ተስፋ እንዲቆርጡ ምክንያት የሆነበት ጊዜም ይኖራል ብዬ አስባለሁ። ለፍተው ጥረው ቪዲዮ ለጥፈው 100 ሺህ ሰው አየላቸው የሚባሉት ሰዎች የእውነት ሙሉውን ቪዲዮ የተመለከቱት ሰዎች ምናልባት በመቶዎች የሚቆጠሩ ሊሆኑ ይችላሉ። ይህንን ቪዲዮ ስለጥፍ የአንድ ደቂቃ ሊሚት አለ። ብዙ ጊዜ የዩቲዩብ አናሊቲክስ ስመለከት ቪዲዮውን ለጥፌ ምናልባት 50 ሰዎች አይተውት ከሆነ ከነዚህ 50 ሰዎች መካከል ሙሉውን ቪዲዮ የተመለከቱት 5 ሰዎች ሊሆኑ ይችላሉ። ብዙ ጊዜ ያጋጠመኝ ነገር ስለሆነ ነው ቼክ ሳረግ የማየው። አንዷን ደቂቃ አይተው እስቲ ምንድን ነው የሚያወራው ብለው መጥተው 30 ደቂቃ ማትሞላ የመጀመሪያው መግቢያ ተመልክተው ከዛ በኋላ ወጥተው ይሄዳሉ። እና የዛሬው እንግዲህ ዞሬ ዞሬ ልላችሁ የፈለኩት ነገር ምንም ርዕስ ለማንሳት አልፈለኩም። በዚህ ላይ ርዕስ ባልሰጠውም ይህንን ቪዲዮ ደስ ይለኝ ነበር። ነገር ግን ሀሳቤ ያመጣልኝን ሀሳቤ ያቀበለኝን ጉዳይ ወደ እናንተ ደግሞ አጋርቻችሁ ምናልባት እንደ ማስታወሻ ይሆናችኋል ብዬ አስቤን ያመጣሁት። እንግዲህ ለየት አድርጌ ደግሞ የዚህን ዩቲዩብ ቻናል ይዘቱን ለመቀየር እየሞከርኩ ነው። ቁጭ ብዬ ዝም ብሎ ወሬ እንዳይሆን እንዳይሰለቻችሁ ደግሞ ትንሽ እንደ ቅመምም ጨመርምር እያረኩበት ነው። እንደምታዩት ቪዲዮዎቹ ላይ እንደወደዳችሁት እንግዲህ ቆይታችሁ ጥሩ እንደነበረ ከኔ ጋር ተስፋ አደርጋለሁ። በሚቀጥለው ሳምንት ደግሞ ሌላ ሀሳብ ሌላ ቪዲዮ ይዤላችሁ እመጣለሁ። እስከዛ መልካም ሳምንት ይሁንላችሁ። ይመቻችሁ።